ስምን ተርቼኛለሁኝና አምላኬ በላይ በላዩ ልደርም ምስጋና አምላኬ እረን ያበለጥኩኝ አንተን በማመኔ በሰውነቴ ላይ ታወቀኝ መዳኔ ታዲያ ዝም ይላል የተደረገለት አምላኬ በድቅድቅ ጨለማ ብርሃን የሆንክለት አምላኬ አምላኬ ክብሬን ማረጌ ክብሬን ማረጌ ክብሬን ማረ ክብሬን ማረጌ ስምታትሞ በልቤ አይጠፋም ካንደበቴ ወደድኩ ከምንም በላይ ጣፈጠኝ ስጠረው አፌ ላይ ስምታትሞ በልቤ አይጠፋም ካንደበቴ ወደድኩ ከምንም በላይ ጣፈጠኝ ስጠረው ኢየሱስ በሞትና በኔ ኢየሱስ ሲቀራን እርምጃ ኢየሱስ አበቃለ ሲባል ኢየሱስ ስም ጣልቃ ገባ ኢየሱስ ዛሬ ሁሉም አልፎ ኢየሱስ ቆሜ ብዘምረ ኢየሱስ ያንሳል እንጂ አይበዛ ኢየሱስ ለስም ክብር ኢየሱስ ስም መድኃኒቴ ኢየሱስ ስም መድኃኒቴ ኢየሱስ ስም መድኃኒቴ ኢየሱስ ስም መድኃኒቴ ኢየሱስ አዳነኝ በጸጋው አመሰግናለሁ ኢየሱስ ክርስቶስ የሕይወቴ ቤዛ ነው አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት በደስታ ከመዘመር ከማመስገን በቀር እኔማ ምን ልጨምር ከቶ ምን ልናገር የሰው እጅ የሌለበት የኔ ብሎ ሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ ሃሌሉያ ያሸበሸበ ጌታ ገባ እሰ ይምሳለት ንታ እሰ አመሰግናለሁ ኢየሱስ ክርስቶስ የሕይወቴ ጌታ ነው አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት አዳነኝ በጸጋው አመሰግናለሁ ኢየሱስ ክርስቶስ የሕይወቴ ጌታ ነው አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ በደስታ ከመዘመር ከማመን እኔማ ምን ልጨምር ከቶ ምንና የሰው እጅ የሌለበት ልሉ ያቆ በማመን የሚገኝ አቤት አቤት እሰ ይገባል ብዙ ክብር ልታ እሰ ከናናው የኛ ኢየሱስ አቻይ ከኝለት እንደ ሞት አልቀረም ከቶ አለ በሰማያት ማንቃ ወበላ ዛሬ በደሙ ወሰኖ ትንሣኤው ልናበረ በገና ስተና በገ ምስጋና ለሆነው ገናና እልልታ ኢየሱስ
አቻይ ከኝለ እንተ ቦታ አልቀረም ከቶ አለ በሰማያት ማንቃ ወበላ ዛሬ ከደሙ አሰና ትንሣኤው ለናወ ኢየሱስ ተነሷ በጌ ምስጋና ነገሥታቶች አልፎ ሲሻሮ የኛ አምላክ ብቻ አለ በክብሮ የነገሥታት ንጉሥ የጌቶች ጌታ አይደክምም አይታከትም አመታት አመታታት አይለውጦህ ዘመናት ዘመናታት እንተን ያለ ዛሬ ለዘላለም አብረ ደምቀ አሸብርቀ በዙፋኑ ላይ የአብርሃም አምላክ አላረጀ የይስሐቅ አምላክ ከዚህ በላይ ይሁንለት ምድረ በዳውን ሄደት በረሃውንም ገነት አድርገባ ደስታና ተድላ ምስጋናና ዘማሬ ለኔ ሰተ ለኔ ሰተ በጎ ስጦታ ፍጹም በረከት ከላይ ነውና ከብራናት አባ በጎ ስጦታ ፍጹም በረከት ከላይ ነውና በለው በለው አመሰግን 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 ከአመት እስከ አመት እንዳፈራ በወንዙ ዳር ተተክያለሁ ፍሬዋንም ሁሌ እንደምትሰጥ እንደማይረግፎ ዛፍ ሆኛለሁ ሙቀትና ብርዱ ቢነሳ አልሰጋም እገልጣለሁ ብዬ ሕይወቴ ከምንጩ ተጣብቋል እለመልማለሁ የደረቀውን አለምልሞልኛል ጽዋዬንም ፈን ጌታ ሞልቶልኛል በሞጥላ የት ያስበራኛ ልውል እረኛዬ ከለላ ነፍሴ ለመለመች ለመለመች አቤት አቤት ጌታ ስላገኘት ለመለመች ለነገው ባይ አውጣይ ደታው ዮቴው ባይ አውጣይ ደ ለነገው ባይ አውጣይ ደታው ዮቴው ባይ አውጣይ ደ ለነገው ባይ በሰል ኩበሌ ለነገው ባይ ኩበሌ ነጣላ ወጥ ሃሪ ኦሬ ጎይ ነለ
ገናታ አይደለ ገናታ ገናገው ባይ አውታይ ደ ታው ዮ ቶ ባይ አውታይ ደ ገናገው ባይ አውታይ ደ ታው ዮ ቶ ባይ አውታይ ደሰኔ ነገው ባይ ደሰኔ ዱበኔ ገናገው ባይ ኩበኔ ነጠላ ወኒ ሃሪ ኦሌ ከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የJPS ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ።
በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ወንንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ